ጠቅላይ ሚኒስትር አብይ አህመድ አፍሪካ የኮቪድ-19 ቀውስን በመጋፈጥ ሂደት ውስጥ ያሳየችውን አቅምና ዝግጁነት አደነቁ። ጠቅላይ ሚኒስትሩ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የገንዘብ እቅድና ኢኮኖሚ ልማት ሚኒስትሮች 53ኛ ጉባኤ ላይ ተሳትፈዋል። ጠቅላይ ሚኒስትሩ በዚህ ወቅት ዓለማችን እየተጋፈጠች ከምትገኘው ተፈጥሯዊና ሰብአዊ ነውጦች ጋር ተያይዞ ፈጠራ የታከለባቸው ምላሾች አስፈላጊ መሆናቸው የአጀንዳውን ወቅታዊነት እንደሚያሳይ ገልጸዋል። አፍሪካ የኮቪድ-19 ቀውስ በመጋፈጥ ሂደት ውስጥ የመቋቋም ችሎታዋን ከማሳየት ባለፈ መፍትሄዎችን ለመቅረጽና ተግባራዊ ለማድረግ ያሳየችውን አቅምና ዝግጁነትም አድንቀዋል። ቀጣይ አቅጣጫዎች በዲጂታል ትራንስፎርሜሽን፣ በአየር ንብረት ለውጥ ተኮር ኢኮኖሚና ተቋማዊ ማዕቀፎችን ለትግበራ በሚያመች መንገድ ማብቃት ላይ ማተኮራቸው እጅግ አስፈላጊ መሆኑን በአጽንኦት አንስተዋል።